ቦ የለም እያሉ ነው። ግን በቤተክርስቲያን ውስጥ ወይ ታሪክ! ይሄንንማ ካልኩኝ ንጹህ ነኝ ብዬ ነው። እኔ ራሴ ድክመት እኮ አለ፣ ደካሞች ነን፣ በደል አለ። እኔ ሌላው ባይበላ እኔ ልበላ እችላለሁ፣ እኔ ባልበላ ሌላ ሊበላ ይችላል። ግን አንድ በበላ ሁሉም ሌባ ነው አይባልም። ደግሞ አንድ ሁለት 50% ንጹህ ከሆነ ደግሞ ሌላው ደግሞ ሌባ ሊሆን ይችላል። በደል እኮ አለ። ግን አንድ ላይ በጅምላ ሁሉ አንድ ላይ ተሰፍቶ አይነገርም። ለምን? እንደነ አቡነ አብርሃም የነጠሩ አባቶች ስላሉ፣ ለቤተ ክርስቲያን የሚኖሩ አባቶች ስላሉ፣ ነገር ራዕይ አድርጎ የሚራመዱ አባቶች ስላሉ፣ ስለዚህ አንቺ የምትመሲው መሪሽን ነው። መላከ ሕይወት አባ ወልደ ኢየሱስ ሰይፉ ወይም አባ ሕፃን በፌዴራል ፖሊስ እየተፈለጉ ነው። ቀሲስ በላይ መኮንን በከፍተኛ ሕመም ውስጥ መሆናቸው ተነገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለቴ ከሚያካሂዳቸው ስብሰባዎች አንዱ የሆነው ግንቦት 21 ቀን 2016 ዓ.ም የሚካሄደው ስብሰባ ዛሬ ከሰዓት ይጀምራል። ሰላም ጤና ይስጥልን ውድኛ ቲቪ አድማጭ ተመልካቾች፣ እንደምናላችሁ። ይህ በዚህ ሰሞን የሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን በመግቢያችን ላይ እንዳሳወቅኳችሁ በሶስቱ ሀሳቦች ዙሪያ የደረሱንን መረጃዎች ወደ እናንተ አቀርባለሁ። አብራችሁን ቆዩ። መላከ ሕይወት አባ ወልደ ኢየሱስ ሰይፉ ወይም አባ ሕፃን በፌዴራል ፖሊስ እየተፈለጉ ነው ተባለ። መላከ ሕይወት አባ ወልደ ኢየሱስ ሰይፉ ወይም አባ ሕፃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ጊዜያዊ የፕሮጀክት መምሪያ ኃላፊ መሆናቸው ይታወቃል። ግንቦት 19 ቀን 2016 ዓ.ም ሰኞ ለማክሰኞ አጥቢያ ወይም ሌሊት የፌዴራል ፖሊስ እና መደበኛ ፖሊስ ነን በሚሉ ቤታቸውን ከበው በማደር ሊይዟቸው ሲሉ መኖሪያቸው ፓርላማ አካባቢ በመሆኑ የፓርላሜንቱ ጠባቂዎች እናንተ እነማን ናችሁ? ምንድን ናችሁ? ከየት ነው የመጣችሁት? እያሉ እነሱን በጥየቃ እየጠየቁ ሳለ መረጃ እየወሰዱ ሳለ በዛ አጋጣሚ እንግዲህ አባ ሕፃን ነገሩን በማጤን ሁኔታው ስላላማራቸው ቀስ ብለው ከቤታቸው በመውጣት መኪናቸውን እዛው ግቢያቸው ውስጥ በመተው ራይድ ይዘው ማምለጣቸውን ነው እንግዲህ የደረሰን መረጃ የሚያመለክተው። በአሁን ሰዓትም አባ የት እንደደረሱ የት እንዳሉ ምንም የታወቀ መረጃ አልተገኘም። ይህ መረጃ እንደተገኘ ደግሞ ወደ እናንተ የምናደርስ ይሆናል። ውድ አድማጭ ተመልካቾቻችን፣ ባሳለፍነው ሳምንት ውስጥ የፌዴራል ፖሊስ ለ10ሩም ክፍለ ከተሞች በአቡነ አብርሃምና በአባ ሕንፃ ዙሪያ ያላቸውን ንብረት አጥንታችሁ እንድታቀርቡልኝ የሚል ትዕዛዝ አስተላልፎ እንደነበረ የሚታወቅ ነው። ይህም ምን ደረጃ እንደደረሰ ተከታትለን ወደ እናንተ የምናቀርብ ይሆናል። ወደ ሁለተኛው መረጃዬ ሳልፍ ደግሞ ቀሲስ በላይ መኮንን በህመም ላይ እንዳሉ ተነገረ። ቀሲስ በላይ መኮንን ያቀረቡት የዋስትና ጥያቄም ውድቅ ተደርጎባቸዋል። እንደምናስታውሰው ቀሲስ በላይ መኮንንና ግብረ አበሮቻቸው ከአፍሪካ ህብረት ንግድ ባንክ ከ6,500,000 ዶላር በላይ ክፍያ እንዲፈጸም ሐሰተኛ ሰነድ በማቅረብ ከባድ የማታለል ወንጀል እንደተከሰሱ የሚታወቅ ነው። ቀሲስ በላይ መኮንንን ጨምሮ 5 ተከሳሾች አብረዋቸው በየደረጃው እንደተከሰሱ ይታወቃል። አንደኛ ቀሲስ በላይ መኮንን፣ ሁለተኛ ኢያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳ፣ እንዲሁም አምስተኛ ደግሞ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጊያ ተስፋዬ መሆናቸው ታውቋል። ከ5ቱ ተከሳሾች ውስጥ ከ1-3 የተዘረዘሩት በትላንትናው ዕለት ፍርድ ቤት የቀረቡ ሲሆን አንዱ ዳኛ ከቀሲስ በላይ ጋር በመንፈሳዊ አገልግሎት በግል የሚተዋወቁ መሆናቸውን ገልጸው ራሳቸውን ከመዝገቡ አንስተዋል። ጉዳያቸውም በሁለት ዳኞች በመዳኘት የዋስትና ጥያቄያቸው ውድቅ ተደርጎባቸዋል።
እስከ ቀጣይ ቀጠሯቸውም ድረስ በፖሊስ ጣቢያ ቆይተው ለሚቀጥለው ቀጠሮ እንዲቀርቡም ትዕዛዝ ተላልፎባቸዋል። ውድ አድማጭ ተመልካቾቻችን አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። አሁን ደግሞ ወደ መጨረሻ ወደ ያስነው መረጃ አልፋለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአመት ሁለት ጊዜ ከሚያካሂደው ቅዱስ ሲኖዶስ ምልዓተ ጉባኤ አንዱ የሆነው የወርሃ ግንቦት 2016 ዓመተ ምህረት የርግበ ካህናት ቅዱስ ሲኖዶስ ስብሰባ ዛሬ ይጀመራል። በዓለ ትንሣኤ በዓለ በ25ኛ ቀኑ የሚካሄደው ርግበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በፓትርያርኩ ጸሎት የሚጀመር መሆኑን የተገለጸ ሲሆን ብዙዎች ግን እየተቃወሙት ይገኛሉ። ብፁዕ አቡነ ጴጥሮስ በሌሉበት ስብሰባው መካሄድ የለበትም። በሌሉበት ከተካሄደ ልዕልናውን እንዳፈረሰ ይቆጠራል። በአካል መገኘት ይኖርባቸዋል የሚሉ ሐሳቦችም ተሰንዝረዋል። ጸሎት አድርጎ ወደየሀገረ ስብከቱ ከመመለስ በስተቀር የሚታሰብ የሚካሄድ ስብሰባ አደጋው በቀላሉ አይመለስም። በቁርጠኝነት እንጂ በመልመጥመጥ የሚወጣ ጋኔን ኖሮ አያውቅም። ነገሩ እጅግ እየተካረረ መጥቷል የሚሉ የተለያዩ ሐሳቦችም እየተሰነዘሩ ይገኛሉ። ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከውስጥ ጀምሮ እስከ ውጭ ድረስ የተለያዩ ችግሮች፣ አበሳዎች፣ ስቃዎች፣ መፈረካከሶች እየታዩ ይገኛሉ። ይህ ምን ይሆን? ለምንስ እንዲህ ሊሆን ቻለ? ችግሩስ የቱ ጋር ነው ያለው? እውነት ነገ የሚካሄደው ስብሰባ ለነዚህ ሁሉ ጥያቄዎች ምላሽ ያገኝ ይሆን? በየክልሉ ፓትርያርክ መሾም፣ እዛም እዛም የግለኝነት ስሜት ማንጸባረቅ፣ እውነት ሃይማኖቱስ ይህንን ይፈቅዳል? የወጡት አይገቡም፣ የገቡት አይወጡም የሚባለውስ ነገር ለምን ተከሰተ? ይህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከስብሰባው በኋላ ምላሽ ይገኛል የሚል የአንዳንድ ምዕመናኖች ጥያቄና ጉጉት ነው። እኛም እንግዲህ እንደ ሚዲያ የሚገኙትን መረጃዎች ለእናንተ አጣርተንና ከትክክለኛ ምንጩ በመያዝ በወቅቱ ወደ እናንተ የምናደርስ ይሆናል። የመረጃ ምንጫችን የሆኑትን ሰልስት ቲዩብ እና ማሻቅ ሚዲያን ከልብ እናመሰግናለን። ውድ አድማጭ ተመልካቾቻችን እስከ መረጃችን ፍጻሜ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሌላ መረጃ እስከምንገናኝ ቸርን ሰንብት። አቦ የለም እያሉ ነው ግን በቤተክርስቲያን ውስጥ ወይ ታሪክ። ይህንንማ ካልኩኝ ንጹህ ነኝ ብዬ ነው እኔ ራሴ። ድክመት እኮ አለ፣ ደካሞች ነን፣ በደል አለ። እኔ ሌላው ባይበላ እኔ ልበላ እችላለሁ፣ እኔ ባልበላ ሌላ ሊበላ ይችላል። ግን አንድ በበላ ሁሉም ሌባ ነው አይባልም። ደግሞ አንድ ሁለት 50% ንጹህ ከሆነ ደግሞ ሌላው ደግሞ ሌባ ሊሆን ይችላል። በደል እኮ አለ። ግን አንድ ላይ በጅምላ ሁሉ አንድ ላይ ተሰፍቶ አይነገርም። ለምን? እንደነ አቡነ አብርሃም የነጠሩ አባቶች ስላሉ፣ ለቤተ ክርስቲያን የሚኖሩ አባቶች ስላሉ፣ ነገር ራእይ አድርጎ የሚራመዱ አባቶች ስላሉ። ስለዚህ አንቺ የምትመሲው መሪሽን ነው። መሪሽ ለቆሽ እዛም ሄደሽ እንደፈለግሽ የምታደርጊ ከሆነ እያየ ዝም የሚል ከሆነ ወይ ሆነ ማስጠንቀቂያ የሆነ በሆነ ቃላት ብቻ ተናግሮሽ የሚተው ከሆነ ለመስረቅ ትሮጫለሽ። አየኝ ብሎሽ መሪሽን የሚከታተልሽ ውሎሽን አዳርሽን የሚከታተል ከሆነ ግን እንዳልያዝ ብለሽ ትፈሪያለሽ። እኔ አሁን ይህን ልሽ በመንበረ ፓትርያርክ ደረጃ ነው ልሽ። በመንበረ ፓትርያርክ ደረጃ በዚህ በሁለት ዓመት ውስጥ አሁን ሙስና አለ ብዬ አላምንም። አሁን በማየው ነገር በሌላ አላቅም። ስምናገረው ስለ መንበረ ፓትርያርክ ነው። በመንበረ ፓትርያርክ ውስጥ ድሮ የሚወጡ ወጪዎች፣ ለጥምቀት ወጪ ይወጣ ነበር፣ ለመስቀል በዓል ወጪ ይወጣ ነበር፣ ለተለያየ በዓላት አሉ በቤተ ክርስቲያን ውስጥ አበይት በዓላትም ሆኑ ሌሎችም በዓላት በሚከበሩበት ልዩ ልዩ ወጪ ይወጡ ነበር። አሁን በአቡነ አብርሃም ጊዜ ገቢኝ ወጪ የለም። ገቢውም ደግሞ ለሌላ አይደለም፣ ልማት ይሰራበት ነው። ገጠር ያሉ አብያተ ክርስቲያናትን አልባሳት ገዝተን እንላክ፣
እንርዳ የሚል ነው። ስለዚህ ይሄን ነገር ሁላችንም ደግፈን የሳቸው ሐሳብ ገዢ ሐሳብ ስለሆነ ለምን እኛም ቆም ብለን እናስባለን? ገጠር ያለው ካህንና ዲያቆን ደሞዙ ስንት ነው? እኛ አዲስ አበባ ስንት ነው የሚከፈለው? ዛሬ እያንዳንዳችን አንድ ሚኒስቴር የማይበላው ደሞዝ ይበላል ነው። ይሄን ያደረገው ማን ነው? ቤተክርስቲያን ናት። ኢትዮጵያ ህዝብ ነው። ስለዚህ ለዚህ ህዝብ ደግሞ እንኳን መቼ ነው ውለታውን ምን እንዴት አገልግለን ነው ውለታውን ምን እንዴ ምን አይምሯችን ውስጥ ስለውብናል ማን አሁን አብርሃም። ስለዚህ በዚህ ዘመን ሊቃላፍ ቀሲስ በላይ ከቤተክርስቲያን የዘረፈው የለም። እጅግ በጣም አለ ብላችሁ ያወራችሁም በሰራችሁ ወይም በዜናችሁ ፈሩ። ቢያንስ ዜናችሁ ግብ እንዲመታ ኡነት ቦታ እንዲቆም ኡነትን ኡነት በሉ። ለምን ታሰረ ደግሞ አይባል። ሰው ነው የሚያይራመድ እግር ነው እንጂ እንቅፋት የማይመታው የሚራመድ እግር እንቅፋት ይመታዋል። ስለዚህ ለምን ተሰናከለ ለምን ተፈተነ አይባልም። ሰው በቃ ሊቃላፍ ቀሲስ በላይ እንደኔ ሰው ናቸው። እንደኔ ጠንካ ደካማ ጎናላቸው እንደኔ ጠንካራ ጎናላቸው። ስለዚህ እኔ እንዲህ ብዬ ሌባ ጣቴን ወደ ሰው ሳነሳ ሶስቱ ወደ ማን ነው ታጥፎ ያሉት? ራሳችን ታጥፏል። እኛ በራሳችን ላይ ሶስት ምስክር አስቀምጠን ሰውን ግን ሌባ ጣታችንን እናነሳለን። ወንጌሉም የሚለው ምንድነው? አንተ ግብዝ መጀመሪያ በአይን ውስጥ ያለውን ጉድፍ አውጣ፣ የራስን ካጠራ በኋላ የወንድምህን ጉድፍ ማየት ትችላለህ ይላል። ታዲያ ዛሬ ቢሆንስ ሊቃላፍ ቀሲስ በላይ መጸለይ ነው? በጎ ነገር መመኘት ነው? እግዚአብሔር ከዚህ ያወጣው ማለት ነው? ወይስ ሰርቦ ለሰዳቢ መስጠት ነው? እንደዚህ አይነት ሩጫስ ክርስትና ነው? ስለዚህ ወዴት እየሆን እንደሆነ እንግዲህ የሚያሳየን ነው።